የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለዛሬ 7 ጥያቄዎችን ወደናንተ ለናደርስ ወደናል። የዛሬዎቹ 7 ወሳኝ ጥያቄዎች እንደ ግለሰብ ራስን፣ እንደ ቤተሰብ ደግሞ ቤተሰብን፣ ከዛም አልፎ ደግሞ ማህበረሰብንና ህዝብን የምንጠይቅባቸው፣ በእናነት ደግሞ ራሳችንን የቱጋነን ያለነው፣ ሀገራችን የቱጋነች፣ ቤተክርስቲያናችን የቱጋነች፣ ወዴት ነው እየሄድን ያለነው፣ ወዴት ነው እያመራን ያለነው፣ ኦርቶዶክሳውያን ያለባቸው መከራ ምንድን ነው፣ እኛስ ይህንን መከራ ከእነሱ ላይ ለመክፈፍና ጥቃቱ እንዳይሰነዘርብንስ ለመከላከል ምን አይነት የመንፈስ ዝግጅት አለን የሚለውን ነገር እንድንመረምር እንድንገነዘብ የሚያደርጉን 7 ጥያቄዎች ናቸው። እነዚህ ጥያቄዎቹን እንደሚከተለው እናቀርባቸዋለን። አብራችሁን እስከ ዝግጅታችን ፍጻሜ ድረስ እንደምትቆዩ ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። ኦርቶዶክሳውያን ክርስቲያኖች ራሳችንን እንጠይቅ። ከራሳችንና ከእግዚአብሔር ውጪ የሆነ ሌላ ነፃ ውጪና መፍትሄ ሰጪ አንጠብቅ። ለሰማያዊ ህይወታችን መንገድ፣ ለምድራዊ የክርስቲያኖች ህልውና መቀጠል ሲባል ክርስቲያኖች ሁሉ በቤተክርስቲያን አእምሮነትና ልቦናነት፣ በክርስቶስ ትምህርት አይነነትና አራያነት ተጠብቀው በእርግጠኝነት ሊመልሱት የሚገቡ 7 ወሳኝ የሆኑ ጥያቄዎችን እያነሳን ራሳችንን እንፈትን። አንድ፣ እኔ በጥምቀተ ክርስትና ከዚህ ዓለም ጨለማ ወደ ባህሪ አምላክ በክርስቶስ ብርሃን እንድኖር የተጠራው፣ በህይወቴ የእርሱን በጎነት የምመሰክር ለርስቱ የተለየው፣ የንጉሥ ካህንና ቅዱስ ነኝ። ስለዚህ በቡድን እሳቤ በንዑስ ማንነትና በዓለማዊ ግለሰቦች ብልጠት መንጋነት አልቆምኩምን? ለዚህ መገለጫው በሞት የሚገታው የሥጋ ልደቴ ከሰጠን ወገን በላይ ለዘላለም ሕይወት የተወለድኩበትን የጥምቀት ቤተሰቤን አስቀድማለሁን? 2. እኔ የሰማዩ አባቴ ቅዱስና ፍጹም እንደሆነ ሁሉ እኔም በጥምቀት ከእርሱ ተወልጃለሁና ፍጹምና ቅዱስ ለመሆን በኑሮዬ፣ በሐሳቤ፣ በንግግሬ፣ በምኞቴ ወይም በእቅዴ ሁሉ የምጋደል መሆን እንደሚገባኝ አውቄ በዚህ ሀገር ውስጥ ከኦርቶዶክሳዊ ማንነቴ ለውጠው በፖለቲካ ወለድ ማንነት ተከታያቸው ሊያደርጉኝ ከሚጭኑኝ ግለሰቦች፣ ቤተሰቦች፣ ቡድኖችና የፖለቲካ ማህበረሰብ ተጽዕኖ ወጥቻለሁን? 3. እኔ ጌታዬ፣ ፈጣሬ፣ አምላኬ፣ መድኃኒቴ ኢየሱስ ክርስቶስ ከባህሪ አባቱ ከአብ የባህሪ ሕይወቱ መንፈስ ቅዱስ ጋር የባህሪ አንድነት እንዳለው እኔም በዘመኑ የፖለቲካ ወጀብ በቋንቋና በቦታ በትርክትና በሰብአዊ ፍልስፍና ሳልሸነፍ ከጥምቀት ልጆቹ ጋር በጸጋ እኛም በአንድ ፍጹማን እንድንሆን እስከ ሰማዕትነት ድረስ ዋጋ እየከፈልኩ እየኖርኩ ነውን? 4. እኔ ሕይወት የሚኖረኝ በእውነተኛ የወይን ግንድ ኢየሱስ ክርስቶስ ላይ ቅርንጫፍ ሆኜ ስኖር ብቻ በእውነተኛ ቃሉ ተረድቼ ሰው ሰራሽ የጎሳ፣ የብሔረሰብ፣ የፖለቲካ ትርክት ማንነት ግንድ ሕይወት የሌለው የሞት መንገድ በመሆን በቦታና በጊዜ ሳልገደብ ሥጋን እንጂ ነፍስን መግደል ከማይቻላቸው ባለስልጣኖች ጋር ፊት ለፊት እውነትን ስመሰክርና ሐሰትን ስሟገት እየኖርኩ ነውን? 5. ኦርቶዶክሳውያን በስሁት የፖለቲካ ርዕዮትና በዘረኞች የሐሰት ትርክት በየዕለቱ ሲፈናቀሉ፣ እርስ በእርሳቸው በፖለቲካ ሴራ ሲዋጉ፣ ሲገደሉ፣ ከአገራቸው ጉዳይ በስልት ሲወገዱ፣ ምእመናን በጫና ከሃይማኖታቸው ሲወጡ ቆሜ ከመመልከት
ሞተንና ስደትን መረጬ መከራቸውን ለማቃለል ብቻ ሳይሆን መከራ አምጮቹን አካላት ለመከላከል የጌታዬን መስቀል ተሸክም ያለሆነ 6 የኦርቶዶክሳውያን መከራ ምንጭና ወደ ህልውና አደጋ መገፋት ዋና ምንጩ ሱት ሪዮተ ዓለምና ሐሰተኛ ትርክት መሆኑን ተገንዝብ ያለሆነ መፍትሄውም ሱት ትምህርትን በእውነተኛ እግዚአብሔራዊ ትምህርት ሐሰተኛ ትርክትን በእውነተኛ ታሪክ እየሞገትኩ እንዲሁም ስተትን ሐሰትን እንደ ፍጹም እውነት ተቀብለው በኦርቶዶክሳውያን ላይ ሁለገብ ስርዓታዊና መዋቅራዊ ጥቃት የሚፈጽሙትን አካላት በመቸለው ሁሉ እየተጋፈጥኩ ነውነ 7 ለእግዚአብሔር ልጅ የማይገባውን እርም ነገር በመውሰድ እርኩሰት በመፈጸም በኃጢያት በመጽናት የምኖር ከሆነ መላውን የኦርቶዶክስ ማህበር ኃይለ እግዚአብሔር እንዲለየውና የበለጠ በጠላቱ እንዲጠቃ እንደማደርገው አውቃለሁ አምናለሁ። ስለዚህ ለራሴ መዳንና ለማህበረ ኦርቶዶክስ መጠበቅና ከሁለገብ ጥቃት መዳን የተቀደሰውን ክርስቲያናዊ ማንነቴን በቡድን ለሚናከሱ ውሾች እንቁ እውነቴን በሐሰት ለለወጡ ለእሪያ አሳልፌ ላልሰጥ የእግዚአብሔርን መንግስት ለገንዘብና ለዝና ከሚሸጡ በመቀኝነትና በነፍሰ ገዳይነት ከተሰለፉና ከአምስቱ ውሾች ጋር አለመተባበሬን በእርግጠኝነት መመስከር እችላለሁ። የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንግዲህ ለዛሬ ያዘጋጀነው መሰናዶ ይሄን ይመስል ነበር። በዝግጅታችን እንደ አደመጣችሁት 7 ጥያቄዎችን አንስተናል። እነዚህ ጥያቄዎች ቀደም ሲልም ለመጥቀስ እንደሞከርነው እንደ ግለሰብ ራሳችንን የምንጠይቅበት የምንፈትሽበት የምንመረምርበት እንደ ህዝብ ደግሞ መላው ኦርቶዶክሳውያን ያለውን ንቃተ ህሊና የምናይበት ራሱንም ደግሞ እንዲመለከት የምንጋብዝበት አግራችን ያለችበትን መስቀለኛ መንገድ እንድንረዳ የሚያስችለን ይሆናል ብለን ተስፋ እናደርጋለን። እነዚህ ጥያቄዎች ካሁን በፊት ሙአቶዋዶ ካነሳቸው የመላው ኦርቶዶክሳውያን ጥያቄዎች ጋር ተገናዝበው መታየት አለባቸው እንላለን። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እግዚአብሔር አግራችንንና ቤተክርስቲያናችንን ይጠብቅልን። እኛም በህብረት እንቆም።